ሄሎ እንዴት ናችሁ? ሰላም ነው ወይ? ሁሉ ሰላም ነው? ወደ ስራ እየገባን ነው። አሁን ሰሞኑን የጠፋሁት እንግዲህ በአንዳንድ ስራዎች ላይ ቢዚ ሆኜ ነው። አይ ሆፕ ያው ባለፈው አንድ ቪዲዮ ላይ እንደዚሁ ነግሬያችኋለሁ። ዛሬ ላይ ስለ በቀን 3 ጊዜ ምግብ እንበላለን አይደለ? ስለ 3 ጊዜ ምግቦቹ በቻይንኛ ምን እንላለን? ቁርስ፣ ምሳ፣ እራት ምን ብለን ነው የምንጠራው የሚለውን እዚሁ እየሄድን እንትላችኋለሁ። ያው በአንድ እጅ ራይድ እያረኩ ነው፣ በሌላኛው ደግሞ እንደዚሁ እንትላችኋለሁ ማለት ነው። ነግራችኋለሁ። ቁርስ በቻይንኛ ዛውሰን እንላለን። ያው ቁርስ በቻይንኛ ዛውሰን እንላለን። ዛውሰን እንላለን። ምሳ ከሆነ ግን ምሳ ደግሞ ኡፋን ኡፋን እንላለን። ከፊት ለፊቴ መኪና አለ። ከተመቸኝ እናለኝ ጆንጉ ማለት ምሳ ሰዓት። ምሳ ደግሞ ምን እንላለን? ኡፈን እንላለን። ኡፈን ወደ ሌሊት አካባቢ ደግሞ ምን ይባላል? ዋንሻን የሚበላው የምግብ አይነት ደግሞ ዋንፈን ይባላል። ስለዚህ ሶስቱም ቁርስ ዛውሰን እንላለን፣ ምሳ ደግሞ ኡፈን እንላለን ወይም ኡሰን እንላለን። እራት ደግሞ ዋንሳን ወይም ዋንፈን እንላለን። እነዚህ ሶስቱ በቀን የምንበላቸው የምግብ አይነቶች በቻይንኛ ማለት ነው። ሰላምታ ደግሞ በጠዋቱ ለመለዋወጥ በጣም ልክ ከንጋቱ ከሆነ ግን ዛኦ እንላለን። ከዛ በኋላ ግን ከ1-2 ሰዓት በኋላ ግን ዛኦ ሻሃ ወይም ሻንሃ እንላለን። ምሳ ሰዓት ወደ ከሰዓት ከሆነ ደግሞ ሻውሃ እንላለን። ወደ ማታ አካባቢ ከሆነ ደግሞ ዋንሻሃ እንላለን። ዛሬ ላይ ሼር ላይ ያደርግላችሁ የፈለኩት እንደዚሁ ራይድ እያደረኩ ይሄንን ነው። በሚቀጥለው እንደዚሁ በሌላኛው እንደዚሁ አገኛችኋለሁ። እስከዛው ደህና ሁኑ።